አብራሽ ምንሽ ነች? አብራሽ ተከራይ ነበርች እኛ ቤት። የኔ ፎከስ የእግዚአብሔርም ዓላማ እናንተ የታሰራችሁበትን ነገር መፍታት ነው። አሜን። ስም ተናግሮ ማስጨብጨብ አይደለም የብደት መንፈስ። የመጨረሻ የመጨረሻ ሉክ ያ ከቅባቱ ወፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ የእግዚአብሔር መንፈስ ይናገረኛል። አንቺ እቴ ዘጋ ኮፊያ ካረገቹ ጀርባ አው ወጣ በስቲ ወደዚህ እኝኔን ካነ ትምብትልናገር አብራሽ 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 ምንሽ ነች? አብራሽ ተከራይ ነበርች እኛ ቤት። ነይ እስቲ ወደኔ ካዲያ ለቡማራ እኔ ስምኝውልሽ ስም ነግሬ ለተውሽ አይደለም ስምሽን ነግሬ አሁን እኔ ስማችሁ መንገር ወይ ደሞ ምናምን የሆነ ስም መጥራት አይደለም። ማይ ፎከስ ኢዝ ቱ ዲሊቨር ዩ የኔ ፎከስ የእግዚአብሔርም ዓላማ እናንተ የታሰራችሁበትን ነገር መፍታት ነው። አሜን። ስም ተናግሮ ማስጨብጨብ አይደለም። አብራሽ የምትባለው ያንቺ ተከራይ ነች። የወንድሜ ቤት ተከራይ ተከራይ ነች። ልጅ ያለው አንያ ሩቫ ሳካፒያ ታሩቫዲያ ከማጋን የመጣሽው? ከልጅ ጋር ነው መጣው። ይሄ እጅ የታሰረ ማለት ነው። እጅ የታሰረ ልጅ አለሽ? አሁን እዚህ ይዘሽው ነው ነበር። ከእንደ መቀመጫው ነው የምታመጡት? ዚላና ማርዲያ ቫሱ ፓሃባዲያ ከዚህ በፊት አንቺ ስሚኝ እዚህ መተሻል? አዎ መጥቻለሁ። ፎቶ እጄ መጥቼ ነው። ከዚህ በፊት አዎ የሱን ፎቶ እጄ መጥቼ ነው። የሱን ፎቶ የራስሽ ልጅ ነው? አዎ። ኦኬ ይሄ ነው። እጁ ታስሯል። ሉክ እግሩ ታስሯል። ምክንያቱም ጭንቅላቱ ተቀይሯል። ብዙ ትንቢት ሰምታችኋል። ብዙ መልእክት ሰምታችኋል። አንዳንዶቻችሁ ስማችሁ ስለተጠራ ነው የምትዘሉት። ከስም መጠራት ጀርባ መሆን የሚገባው ነገር ግን እንዳለው እንደሌለ ፎከስ አላረጋችሁም። እግዚአብሔር ስማችሁን መጥራት ላይ ሳይሆን የሚነግራችሁ እንዳወቃችሁ እንድታቁ ነው እንጂ ጉዳዩ እሱ አይደለም። የሚፈታ ነገር ነው። አሜን። አንድ ሰው ጮሃ አሜን ይበል። አሜን። ፕሮፌሲ has a purpose. ትንቢት ዓላማ አለው። አበራሽ የተከራየች ሴት ናት። አዎ ኪራይ ላይት። ይሄ ልጅ በምን ምን እንደሆነ አይታወቅም። አንቺ እንዲያብድ አይደለም ያሳደግሽው። ይሄ ልጅ ሰው እንዲሆን እንደማንኛውም በተሰብ የልጅሽ ፍጻሜ መልካም እንዲሆን ትፈልጋለሽ። አዎ። ይሄ ልጅ የታሰረው ግን ተልኮ የተሰጠው የጨለማ ስራ አንድ ሴት ላይ ተቀምጦ ይሰራል። በዚህ መንፈስ አታክ ተደርጓል። ይሄ ልጅ እሱን መንፈስ ሰብረው ይሄ የታሰረ ልጅ አሁን ይፈታል። አሜን። ላላችሁ ወሃቢ ባንዲያማስ አሜን። አንድ ሰው አሜን አላለም? አሜን። አባቴ አዛ ብድግ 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 አርጎ ይሄ የተያዘ የብደት መንፈስ ሎኪያር አንሳ በሰው የገባ ነው። በሰው የገባ ነው። ትልቅ ቦታ እንዳይደርስ ሱሰኛ አድርጋ ዜሮ አረከው። አንሳ ቴራባዲያ ካስታ ውጣለት። የኢየሱስ መንፈስ፣ የእብደት መንፈስ፣ የአጋንንት መንፈስ አንሰው እንደገና። የመጨረሻ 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 ሉክያ ሉክያ ወራሲ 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 ፍሪ ነጻ ነጻ ¡Gracias!
ክርስቶስ ነጻ አውጥቷል አሜን ከዚህ በኋላ አንተ ሱሰኛ መሆን አትችልም እብድ መሆን አትችልም ኢየሱስ ክርስቶስ ሰራው አሜን አገልጋይ ነው የሚሆነው ኢየሱስ አንድ ሰው አሜን አላለ ባካችሁ ነይ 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 እቴ ነይ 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 አሜን ማማ ደስ አላት ማማ ደስ አላት ሉክ እያለቀሰሽ ነው Kamara papa ala tezare siolus gappa arakha yale yemannete maqoma ichalem eski wede lay wede lay wede lay wede lay wede lay kamara yale kamara papa ala tezare gurwanus gappa arakha yale yemannete ይደለፍ ያለ ጌታ እሺ አሻገራ አለፈላለ ጌታ ያለ ይደለፍ ያለ ጌታ አሻገራለሁ አሜን አንድ ሰው ጮህ እስቲ ኢየሱስ ይባል ኢየሱስ ከዚህ በኋላ ያለ እድሜው ወደ ሱስ ዓለም ውስጥ የገተተው ያስገባው እብድ ያደረገው ከሩቅ የተላከ ፍላጻ ተሰበረ አሜን እግዚአብሔር አምላክ ቤተኛውም ሰው የተሰራው ሥራ ፈርሷል ዛሬ አሜን ይሄ ልጅ አገልጋይ ነው የሚሆነው አሜን ቆል ደሳለሽ አሜን በይ ሰይ አሜን እስኪ እንደዚህ በይ እንደዚህ አገልጋይ ነው የሚሆነው የጌታ ሰው ነው ስሚኝ እዛ ካሜራ ላይ ያያየሽ ሰይጣን ስማ በይ ሰይጣን ስማ ልጄናት በላም ልጄናት በላም ልጄ የኢየሱስ ነው የኢየሱስ ነው አለቀ አሜን እዛ ያያየ እኔ በል እኔ የጌታ ነኝ የጌታ ነኝ ተፈትቻለሁ ተፈትቻለሁ አሜን አሜን ማሚ ነይ ከዚህ በኋላ ከየት ሀገር ነው የመጣሽው አንቺ ወን ሻሸመን ወደዛ ነው አርሲ አርሲ ነው ግን እዚህ ነው የምኖረው አው ምትኖሪው እዚህ ነው አው ከሽሮ ሜዳ ነው መጣ ስራሽ ከሽሮ ሜዳ ነው የመጣሽው ከሽሮ ሜዳ መጥቼ እዚህ ሳርስ ተከራይቼ ሳርስ ተከራይተሽ ስራሽ ምንድነው ላይብራሪ ዩኒቨርሲቲ ኦኬ ላይብራሪ ዩኒቨርሲቲ ጌታ ይባረክ አሜን የእግዚአብሔር ቅባት ላይሽ ላይ እንዲመጣ ጸልያለሁ አሜን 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 አንቺ የምትወልጃቸው ልጆች አይጨነግፉ አሜን እኝኔን አሜን አሜን አሲያ ቱቫ ለጌታ ለኢየሱስ ክርስቶስ ክብር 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 ካንታ ክብራ ኮራ ወጣው ቸልፎ ተራራ ሁሉን ከጉልበት ትዬ አትል ማዘመታልኝ በሐዘን የምንፈታ ደስታና ጠገበይ ጌታ ሲገርመኝ ባይማ አብሮኝ መዝለል የሚችላል ለዚህ ቤት እንኳን ደስ አለሽ አሜን ደስ ይያለሽ አሜን ወደ ክብር አሜን ወደ ከፍታ አሜን ልጅሽን ይዘሽ አሜን በሰላም ይዱ አሜን ሃሌሉያ እልልታ ለጌታ
ኢየሱስን አመስግኙ። ሂዱ እዛ ጋር ቁጭ በል። ይኸው ልብሱ እንኳን የሚመስለው ናስቲ። ይኸው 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 ሉክ ሃቭ ዩ ሲን ይኸው እ እዚሁ ራሱ አስቸግሮ ነበር። እሱ አይደለም የእግዚአብሔር መንፈስ መንፈሱን መጥቷል። የጨለማ መንፈስ ነው ነፃ ነው። አሜን። ተረጋግተ ቁጭ በል እዛ ጋር። አሜን። ደስ ይላችሁ እንልታ ለኢየሱስ። በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።